ሰላም ዘጎበዜዎች እንዴት ናችሁ? በዚህ ቪዲዮ ቻፕተር 1ን ካቆምንበት እንቀጥላለን። ስለ ራሽናል ነምበርስ እና ስለ ኢራሽናል ነምበርስ እናያለን። ቪዲዮውን ላይክ አድርጋችሁ ጀምሩ። ይመቻችሁ። ራሽናል ነምበር is a number that can be expressed as a quotient or fraction of two integers. ራሽናል ነምበር ማለት የሁለት ኢንቲጀሮች ፍራክሽን ማለት ነው። እዚህ ጋር እንደምታዩት ዲኖት የሚደረገው በሌተር ኪው ነው። a or b such that a and b is an element of integers. ኢንቲጀር ማለት ዜድ ማለት ነው። and b is not equal to 0 ይላል። b ደግሞ is not equal to 0 ያለበት ምክንያት b 0 ከሆነ undefined እንዳይሆንብን b 0 አይሆንም ብሎ አስቀምጦልናል ማለት ነው። ኤግዛምፕሎችን እንመልከት። 1/2 3/4 -5/7 2 -3 የመሳሰሉት እነዚህ የራሽናል ነምበሮች ኤግዛምፕሎች ናቸው ማለት ነው። በፍራክሽን ፎርም ራሱ ያልተገለጹት ኢንቲጀሮች ያው በውስጥ አዋቂነት ኦቨር 1 ስላላቸው ራሽናል ነምበር መሆን ይችላሉ። ለምሳሌ እዚህ ጋር -3 ራሽናል ነምበር ነው። ለምን? -3/1 -3 ራሱ ስለሚሆን -3 ራሽናል ነምበር መሆን ይችላል ማለት ነው። ታይፕስ ኦፍ ፍራክሽንስ የመጀመሪያው ፕሮፐር ፍራክሽን ነው። ሁለተኛው ኢምፕሮፐር ፍራክሽን፣ ሶስተኛው ደግሞ ሚክስድ ፍራክሽን ነው ማለት ነው። ሶስቱንም እንመልከት። ፕሮፐር ፍራክሽን is a fraction in which the numerator, the top number, is less than the denominator. ይሄ ማለት ኒውሜሬተሩ ከላይ ያለው ከዲኖሚኔተሩ ወይ ደግሞ ከቦተም ነምበሩ ሲያንስ ፕሮፐር ፍራክሽን እንላለን ማለት ነው። እዚህ ማንኛውም ቁጥር የላይኛው ከታችኛው ካነሰ ምን እንላለን? ፕሮፐር ፍራክሽን እንላለን ማለት ነው። ሁል ጊዜ the value of proper fraction is always less than 1. ሁል ጊዜ ከአንድ በታች ነው። መቼም ቢሆን ከአንድ በላይ መሆን አይችልም ማለት ነው። ሁለተኛው improper fraction ነው። improper fraction is a fraction in which the numerator is greater than or equal to the denominator. እዚህ ጋር እንደምታዩት ከፕሮፐር ፍራክሽን በተቃራኒ መልኩ ያለ ማለት ነው። የላይኛው ከታችኛው ከበለጠ ምን ይባላል? ኢምፕሮፐር ይባላል ማለት ነው። 5/4 7/3 11/5 2/2 የመሳሰሉት ኢምፕሮፐር ፍራክሽን እንላለን። የኢምፕሮፐር ፍራክሽን ቫሊዩ ደግሞ ሁል ጊዜ አንድ እና ከአንድ በላይ ነው። ከአንድ በታች መቼም አይሆንም ማለት ነው። ሶስተኛው ደግሞ ሚክስድ ፍራክሽን ነው። ሚክስድ ፍራክሽን is a combination of a whole number and a proper fraction. ለምሳሌ 1/2 የሚለውን እናያለን። እዚች ጋር 1 ሆል ነምበር ነች፣ ከጎኑ ደግሞ 1/2 ፕሮፐር ፍራክሽን አለ። ስለዚህ አንድ ላይ ምን ይባላል? ሚክስድ ፍራክሽን ይባላል ማለት ነው። ስለዚህ ሁል ጊዜ ሚክስድ ፍራክሽን ሆል ነምበር አለው፣ ካጠገቡ ደግሞ ሁል ጊዜ ፕሮፐር ፍራክሽን ያስቀምጣል ማለት ነው። ራሽናል ነምበርስ ካን ቢ ሪፕሬዘንትድ አስ ኢዘር ተርሚኔቲንግ ዴሲማል ኦር ሪፒቲንግ ዴሲማል። ራሽናል ነምበሮች ቅድም በፍራክሽን እንደሚቀመጡ አይተናል። አሁን ደግሞ በዴሲማል ሲቀመጡ ደግሞ በሁለት መንገድ መቀመጥ ይችላሉ። የመጀመሪያው ተርሚኔቲንግ ሲሆን ሁለተኛው ደግሞ ሪፒቲንግ ዴሲማል ይሆናል ማለት ነው። ተርሚኔቲንግ ዴሲማል አር ራሽናል ነምበርስ ሁዝ ዴሲማል ሪፕሬዘንቴሽን ኢንድስ። ይሄ ማለት ገደብ ያላቸው ዴሲማላቸው የማይቀጥል ወይም የሚቆም ከሆኑ ተርሚኔቲንግ ይባላሉ። ፎር ኤግዛምፕል 1/2 ወደ ዴሲማል ስንቀይረው 0.5 ይሆናል። 0.5 የማይቀጥል ስለሆነ ተርሚኔቲንግ ነው። ሪፒቲንግ ዴሲማልስ ደግሞ ዚስ አር ራሽናል ነምበርስ ሁዝ ዴሲማል ሪፕሬዘንቴሽን ሪፒትስ ኢንዴፊኒትሊ። የማያልቁ ቁጥሮች ሲሆኑ ሪፒቲንግ ናቸው። ነገር ግን ሪፒቲንጋቸው የሆነ ፓተርን አላቸው። እዚህ ጋር ለምሳሌ 1/3 ወደ ዴሲማል ስንቀይረው 0.333 እያለ ይቀጥላል። ሚንስ ሁሉም ሪፒት የሚያደርጉ ቁጥሮች 3 ነው ማለት ነው። 7/11 ካየን ደግሞ 0.636363 እያለ ይቀጥላል። ሶ በዚህ መልኩ ሪፕሬዘንት የሚደረጉ ምን ይባላሉ? ሪፒቲንግ ዴሲማል ይባላሉ ማለት ነው። ሁል ጊዜ ሪፒቲንግ ዴሲማሎችን ደግሞ ሪፕሬዘንት ስናደርግ ሪፒትድ የሚደረገው ተርም ላይ ከአናቱ ላይ ምን እንጨምራለን? ባር እንጨምራለን። ለምሳሌ እዚህ ጋር 0.3 10 ብለን ከምንጽፍ አናቱ ላይ ምን እንጨምራለን? ባር እንጨምራለን። በተመሳሳይ መልኩም ለ0.63 እንደዛው ማለት ነው። አሁን ደግሞ ተርሚኔቲንግ ዴሲማልስ ወደ ፍራክሽን እንዴት እንደምንቀይር እንመልከት። ቱ ኮንቨርት ተርሚኔቲንግ ዴሲማል ቱ ፍራክሽን you simply need to express the decimal as a fraction with the denominator being a power of 10. እዚህ ጋር እንደምታዩት 0.25 አለ። ወደ ፍራክሽን ስንቀይረው ምንድነው የምናደርገው? ከዴሲማል ፖይንቷ ቀጥሎ ሁለት ዲጂት ነምበሮች ስላሉ ከላይም ከታችም ታይምስ 10 ዘ ፓወር ኦፍ 2 እናደርጋለን ማለት ነው። ወይ ደግሞ ታይምስ 100 ኦቨር 100 ስናደርገው 25 ኦቨር 100 ይሆናል። ይሄንን ስናቃለው ደግሞ
1/4 ይሆናል ማለት ነው። እዚህ ጋር ደግሞ 0.6 ወደ ፍራክሽን ስንቀይረው ከዴሲማል ፖይንት በኋላ ስንት ዲጂት አለ? አንድ እናያለን። ስለዚህ ታይምስ 10/10 ስናደርገው 6/10 ይሆናል። ስናጠፈው 3/5 ይሆናል ማለት ነው። ስለዚህ ሁል ጊዜ ተርሚኔቲንግ ዴሲማሎችን ወደ ፍራክሽን ስንቀይራቸው የምናደርገው ምንድን ነው? ከዴሲማል ፖይንት በኋላ ያሉትን ዲጂቶች እናያለን። እነሱን ካየን በኋላ 2 ከሆነ በቴን ዘ ፓወር ኦፍ 2፣ 3 ከሆነ በቴን ዘ ፓወር ኦፍ 3፣ 1 ከሆነ በቴን ዘ ፓወር ኦፍ 1 ከላይም ከታችም ስናባዛቸው ወደ ፍራክሽን ይቀይራሉ። ፍራክሽኑን ደግሞ እናጣፈውና ሲምፕሊፋይ አድርገን እናስቀምጣለን ማለት ነው። ስለዚህ በዚህ መልኩ ተርሚኔቲንግ ዴሲማሎችን ወደ ፍራክሽን መቀየር እንችላለን ማለት ነው። እሺ አሁን ደግሞ ሪፒቲንግ ዴሲማሎችን ወደ ፍራክሽን እንዴት እንደምንቀየር እንመልከት። ለምሳሌ እዚህ ጋር 0.63 ሪፒቲንግ ወደ ፍራክሽን እንዴት እንደምንቀየረው እንመልከት። የመጀመሪያ ስቴፕ የምናደርገው ምንድን ነው? ሌት ኤክስ ኢኳልስ ቱ 0.63 ሪፒቲንግ ብለን እናስቀምጣለን። እሱን የመጀመሪያ ስቴፓችን እናደርጋለን። ከዛም በኋላ ቀጣይ የምናደርገው ሪፒቲንግ ዲጂቱን ስንቆጠር ስንት ይሆናል? 2 ይሆናል ማለት ነው። ስለዚህ ቴን ዘ ፓወር ኦፍ 2ን ቦዝ ሳይድስ እናባዛለን። ቦዝ ሳይድስ ስናባዛቸው ቴን ዘ ፓወር ኦፍ 2 ታይምስ ኤክስ ኢኳልስ ቱ 0.63 ታይምስ ቴን ዘ ፓወር ኦፍ 2 ይሆናል ማለት ነው። ከዛን 100 ኤክስ ኢኳልስ ቱ 63.63 ሪፒቲንግ ይሆናል ማለት ነው። ከዛም በኋላ ምንድን እናደርገው? በሌፍት ሃንድ ሳይድ በኩል ያለውን ማይነስ ኤክስ እናደርገዋለን። በራይት ሃንድ ሳይድ በኩል ያለውን ደግሞ ማይነስ 0.63 ሪፒቲንግ እናደርገዋለን። ለምን እንደዛ የምናደርገው? ሪፒቲንግ ፓርቱን ለማጥፋት ማለት ነው። ስለዚህ 63 ብቻውን እንዲቀርልን እንደዛ እናደርጋለን። 100 ኤክስን ደግሞ ማይነስ ኤክስ አድርገን 99 ኤክስ እናመጣለን። በራይት ሃንድ ሳይድ በኩል ያለውን ደግሞ 63 እናመጣለን ማለት ነው። ስለዚህ ኦቨር 99 ስናደርገው ኤክስ ኢኳልስ ቱ 63 ኦቨር 99 እኩል ይሆናል። ሲምፕሊፋይ ስናደርገው 7/11 ይሆናል ማለት ነው። Irrational numbers are real numbers that cannot be expressed as simple fractions. The decimal form of irrational number will never terminate or repeat. So እዚህ ጋር የምንረዳው ኢራሽናል ነምበሮች ደግሞ ከራሽናል ነምበር በተቃራኒ መልኩ አሴ ፍራክሽን መግለጽ አንችልም። ስለዚህ የሆነን ኢራሽናል ነምበር በፍራክሽን ፎርም መግለጽ ካልቻለን ያ ቁጥር ምን ይባላል? ኢራሽናል ይባላል ማለት ነው። ዴሲማል ፎርሙ ደግሞ ተርሚኔት ወይም ደግሞ ሪፒት የማያደርግ ነው ማለት ነው። ስለዚህ የማያልቅ ቢሆንም ግን ፓተርን የሌለው ደግሞ ሪፒት የማያደርግ ነው ማለት ነው። ለምሳሌ አሁን እዚህ ጋር ፓይ ኢኳልስ ቱ 3.1415926 እያለ ይቀጥላል። ፓተርን የለውም። ወይ ተርሚኔቲንግ አይደለም ወይ ሪፒቲንግ አይደለም። ሶ ኢራሽናል ነምበር ነው ማለት ነው። እዚህ ጋር እንደምትመለከቱት 0.12345 እያለ ይቀጥላል። ሪፒቲንግ አይደለም ተርሚኔቲንግ ስላልሆነ ኢራሽናል ነምበር ነው ማለት ነው። ሌላ ኤግዛምፕል ስንመለከት ለምሳሌ ዘ ስኩዌር ሩት ኦፍ 2 አሁን ብናወጣው 1.414213 እያለ ይቀጥላል። ግን ማለቂያ የለውም። ፓተርንም ስለሌለው ምን እንለዋለን ማለት ነው? ኢራሽናል ነምበር እንለዋለን ማለት ነው። ሌላው በኢራሽናል ነምበሮች እንዴት ኦፕሬሽን መስራት እንችላለን የሚለውን ነገር እናያለን። ሶ when a is greater than 0 and b is greater than 0 the square root of a times the square root of b እኩል ይሆናል the square root of a times b ይሆናል ማለት ነው። ይሄ የመጀመሪያው ሩል ነው። ስለዚህ በኤግዛምፕል ስንመለከት square root of 3 times the square root of 5 በሩሉ መሰረት the square root of 3 times 5 ይሆናል ወይም ደግሞ the square root of 15 ይሆነልናል ማለት ነው። ሌላው when a and b is greater than 0 the square root of a over the square root of b እኩል ይሆናል the square root of a over b ይሆናል ማለት ነው። ይህን ሩል በቀላል ኤግዛምፕል ስንጠቀም the square root of 27 over the square root of 3 እኩል ይሆናል the square root of 27 over 3 ይሆናል። ይሄ ማለት the square root of 9 3 ይሆናል ማለት ነው። ሶ ሁለተኛው ሩል ይሄ ነው ማለት ነው። ሶስተኛውን ሩል ደግሞ ስንጠቀም ልክ እንደቀደሙ when a and b are greater than 0 a times the square root of b እኩል ይሆናል the square root of a square times b ይሆናል ማለት ነው። ስለዚህ አንድ ኤግዛምፕል እዚህ ጋር እንጠቀም። the square root of -3 root 7 ወደ the square root of a ፎርም ስንቀይረው እንዴት ይሆናል? a -3 ከሆነ b ደግሞ 7 ከሆነ ምን ይሆናል ማለት ነው? the square root of a square አይደለም የሚለው a ደግሞ -3 ስለሆነች -3 ስኩዌር ታይምስ b ነው የሚለው b ደግሞ 7 ነው ታይምስ 7 ይሆናል እኩል ይሆናል the square root of 9 times 7 እኩል ይሆናል the square root of 63 ይሆናል ማለት ነው። ነገር ግን ሁሉ ጊዜ
ኤ እና ቢ ከዜሮ በላይ ከሆኑ ብቻ ነው እነዚህ የኢራሽናል ነምበር ሩሎች የሚሰሩት። ለምን? ከዜሮ በታች ከሆኑ ኔጌቲቭ ከሆኑ ስኩዌር ሩቱ ደግሞ ኔጌቲቭ መውጣት ስለማይችል አንዲፋይንድ ስለሚሆን ሁል ጊዜ ኤ እና ቢ ከዜሮ በላይ መሆን አለባቸው ማለት ነው። በቀጣይ ቪዲዮ ስለ ሪል ነምበርስ እናያለን። ከዛን ቻፕተር 1 እንጨርሳለን። ይህን ቪዲዮ ከወደዳችሁት ሰብስክራይብ በማድረግ እንድትተባበሩ እንጠይቃለን። ጎበዜዎች ይመቻችሁ።